يسوس جيتانو سيجونا يسوس جيتانو بلو دغمو يسوس جيتانو بلو أبان ديت لالج إخيابير تلك أرلم كتلك تلك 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 نجار هذا الرجل لاتان لا أسرع خلط أمت يأكل ي HIV AIDS بشتى تمامين برج أنت قام تاج سلّي كلات كزان دقيقة جمرو يا بشتى يلّم سي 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 لك يا تاكي مريم لاتن دقنا تاركي تاركي يسوع سبع تاركي تاركي غنفانو غفيدنو سكرانو HIV ساينتيستوش اي چال ميالوت دوكتروش اي چال ميالوت قل لسو يما اي چال زبيت اي چال كوي نعم مليش كوي كوي كمي تفوسكونا متي HIV مولو سمو مندنو HIV غبا اي قومو لك يا تاكي مريم لاتن لك يا تاكي مريم لاتن دقنا I be got the lamor kitch, oh, Hanene Tanatawai, Ponchori, and Latene. How I met you, he come about to get a name. I was an ayo pato, son of fighting me. Yes, Susie Taga, get a name, Taga. Lamor Colonel, I be got the wasa, wasa, was. I'm Malo in Uga, get a name, Uga. እግዚአብሔር አድርጎልኛል እግዚአብሔር አድርጎልኝ እንዴት ዝም ላለው ብላ ስጦታ ይዛ መጣለች የሚወዱኩም የሚጠሉኩም ያዩን ይሄንን ስጦታ ላንተ አደርጋለሁ ቢያምኑም ባያምኑም ኢየሱስ አንተን ካሁን በኋላ በሚቀጥለው 2016 ላይ በአለም አንደኛ ካርታ ላይ ያስቀምጥ የታል የፈረጅን ነገርቶ Ale age shagota Jesus adorida Ashi age shagota Jesus adorida Ale one Ashi datale mati datale tent datale dewar wet datale nagi datale hemi datale Toki da tale, the one who hurt da tale. Dao tale, dao tale, ajo dao tale, shampoo tale, mati a tale, toki a tale, mati a tale, ono a imi da tale. Dao tale, tale, nani, nani. በርግጥ ይሁራባት በመጣበት ሰዓት ለምሳሌ መሆነው ነገር የኔ አጠገቤ መቀመጥ ሰው አይችልም እሰቃያለሁ ነገር ግን እንደ ነፍሰ ጡር ሆኖ እዚህ ጋር በኮጎን ተኝቷል ይሄ ዘመናትን የጨረሰሽ በሽታ ተቆርጦ ይወጣል አለ ኡነት ሆስፒታል ማንንም ያላወቀው እሱ ጋር ከተጸለየልኝ በኋላ ነው ተቆርጦ ይወጣልኝ ለጌታ ክብር አምጡ ላንተ ቃል ከቅድም ጀምሮ በልቤ ይመጣ ትንቢተ ዳንኤል ምዕራፍ 6 ከቁጥር 10 በዘመኔ ሱን ቃል አንብበው ካንተ ጋር ይዋጉ ይትገዳደሩ ይተባበሩ እንጂ አያሸንፉም እስቲ ድንቁ ኢየሱስ በሉ እስቲ ድንቁ ኢየሱስ ድንቅ ያደርጋል በሉ ባካቸው ድንቅ ያደርጋል ኢየሱስ ጌታ ነው አባ እንደዚህ ነው ያለችኝ ለ20 አመት እንደውም መጀመሪያ እንደዚህ ነበር ያለችኝ ከልጅነቴ ጀምሮ እዚህ ሆዴ ውስጥ እንደ ጽንስ ያለ ነገር አለ ዝም ብሎ የተቀመጠ ድንጋይ እንደ ድንጋይ ሆነ ምንም አክም ቤት ሲሄድ ይሄ ነው አይባልም ምንም መፈወስ አቃተኝ ወደዚህ መጣው የእግዚአብሔር እንደሰው እንደዚህ አለኝ በወዲሽ ውስጥ እጤ አለ ይሄ እጤ አለ ይቀልጣል አላለም ተቆርጦ ይወጣል አለ እንደ ተናገረው እንዳፎቃል ወጥቶ የለም ጠፍቷል ለጌታ ክብር አምጡ
ስብራት ነው ይሆንላችሁ እኔ ስናገር እናንተ ትቆጥራላችሁ ግፊት ስኳር ካንሰር ዲስክ ጨጓራ በአንድ ቃል ከዚህ ሁሉ በሽታ ተፈውሰዋል ደስ ያለው ክብር ይስጥ ለጌታ ደስ ደስ ያለኝ ነው ደስ ደስ ያለኝ Yes. አንተ ለእግዚአብሔር ዘው ቆሜ አታጨበጭም እንዴ ወይ? እስ ት ት ለጌታ ልልታ ደስ ደስ ያለኝ ነው ደስ ደስ ያለኝ ት ት ደስ ብሎኛል ኢየሱስዬ ምን ጎደለብኝ እሱ ቤቶዬ ሁሉ ሙሉ ነው ቤቱ ይመቻል ወንጌል ሰምቼ የታለ ጌታ አባት አለኝ የሚወደኝ ምን አጣሁነ ምን ጎደለኝ መንፈስ ቅዱስ እልልታ ጮት ያለው ከዚህ ምድር አንስቶ ለኢትዮጵያ ለአፍሪካ ለዓለም ለምድራችን ሁሉ መፍትሄ አድርጎታል አይደል? እስቲ ጃችሁን ዘርጉና እንወደሃለን በሉት። አሁን ስሙኝ እግዚአብሔር ለደከሙት አቅም ላጡ ጉልበት ላጡ አባት አድርጎታል። እቺ ሴት ደግሞ እንደዚህ ትላለች እግዚአብሔር ይሄ ሁሉ ነገር ተጠቅሞ በሱ እየሰራ ይሄ ሰው ዝም ማለት የለብኝም ብላ ስጦታ ይዤ መጥቻለሁ ትላለች። ደስ ያላችሁ ለጌታ ክብር ለጌታ ክብር ቆም Hallelujah. እኔ ምን ልጅ ነው ቤትሽ? ቁጭ ወልስ። እንዴት ነሽ? እኔ ምን ልጅ? የት ነው ቤትሽ? አሁን እንተዬ? ታይ ዳውሮ? ሀ? ዳውሮ? ያፒ አይደል? ከዛ ወይ አይደል? ያሪ። ሙልተን ጋይታ ልክና? ጋይታ። ወሳካ ልክና? ወሳካ። ረተኮ? ረተ። እኔ ወርቂ? ወለልጻ ጮክ በጌታ። የታል ክብር ቆማችሁላችሁ እስቲ Go on, honey.
ሶስት በሩስቲ አባ የዚህ ሰው ጉዳይ ጉድ ነው ያለፈው አርብ እዚህ ቦታ ይመጣል ከሱ ኋላ ነው ካንተ ኋላ ነው የተቀመጠው ዛሬ ምንም የለም አይደል ባዶ ነው ካደል እጅ ባዶ ነው አልኩ አዎ በዚህ በሶስት ቀን ውስጥ መኪና ትገዛለህ አልኩ በዚህ በሶስት ቀን ውስጥ መኪና ትገዛለህ አሁን ገዛ እንዴ አርብ ቀን ተንብየለ ሶስት ቀን በ3.1 ሚሊዮን ብር መኪና ገዝቶ መጣ ደስ ያለው ቆሞ ለጌታ እልልታ ጭብጨባ ክብር እስቲ እልልታ ጮት ለኢየሱስ እንደዚህ ያለኝ ወዳጄ የተጸለልኝ ሁምቦ ጉባኤ ላይ ነው አለኝ እቤቴ ሊሸጥ ሐራጅ ሊወጣ ባለቀበት ምራፍ ላይ 4 ጊዜ በነጋሪት ጋዜጣ ታውጇል 7 ጊዜ በከፍተኛ ፍርድ ቤት 4 ጊዜ በወረዳ በሁሉም ጉዳይ ባለቀ ጊዜ ጉባኤ ውስጥ ቁጭ ብዬ ያለ አንድ ሰው አያለው መንገሻ ብለ ከጉባኤ ተጣራ እኔ ነኝ ብሎ ሩጦ ወጣ እግዚአብሔር እንደዚህ ይላል አልከው ምን አዋጁ ተገልብጧል ዝም ብለ ኑር አልከው እኔ አላቅም አለ ሲሄድ አለ መዝገቡ ተዘግቷል እዳው ማን ይክፈል አላቅም እቺ እናቴ እንደዚህ ትላለች በድንገት ባለቤቴ ሞተ ባለቤቴ በመውጣበት ከሶስት ወር በኋላ በዛው ሀዘን ውስጥ ይያለው የባለቤቴ ቤተሰቦች ከሰሱኝ የሱ ንብረት ሁሉ አይገባሽም ተባልኩኝ በጣም ተስፋ በቆረጥኩበት ሰዓት ወደ ገስታውስ ገባው የእግዚአብሔር ሰው ሐዋርያው እስራኤል እንደዚህ አለኝ አዋጁ ተገልብጧል ላንቺ ይፈረድልሻል አለኝ አሜን ብዬ ወጣው እንደ አፉ ቃል ተፈረደልኝ ሁሉ የኔ ሆኗል ትላለች ለጌታ ከበር ለአንድ አመት ያክል ሽንት መሽናት አልችልም በጣም ሰቃያለሁ በጣም አዝናለሁኝ የሚገርመው ወደ ኦቶና ሆስፒታል ኦፕራሲዮን ለመደረግ እየርኩ ባለውበት ጊዜ ላይ ያንተን ፖስተር አየው እና ለአንድ አመት ሽንት መሽናት አይችልም በጣም ይሰቃያሉ አባት ናቸው እንደምታዩት ግን እንደዚህ አልኩ ፎቶውን አመንኩኝ የሐዋርያው እስራኤል ዳንሳ አምላክ እርዳኝ አልኩኝ ያንን ከተናገርኩ በዛው ቅዝበት ለአንድ አመት ሽንት መሽናት ማልችለው ሽንቴ መጣ ሸናው ይያሉ ነው አንተ ጸለይክልኝ ምንም የለኝም የሚቆጠር የሚዳሰስ ምንም የለኝም ምንም በሌለበት ሁኔታ ጸሎትን አሜን ብዬ ሄጄ ቤት ሰራው ይያለ ነው ያን ብቻም አይደለም ከባድ የሆነ የጨጓራ በሽታ ታማሚ ነበርኩኝ በጣም ሰቃያለሁ ጨጓራ ቢባል አንድ ሁለት አይደለም በጣም ነው የሚያሰቃየኝ አንተ ጸለይክልኝ ከዛን ቅዜ በኋላ ተፈውሻለሁ የፈለጉትን መርጬ እበላለሁ ይያለ ነው አጨብጭቡ ለጌታ እግዚአብሔር አምላክ ትልቅ ነገር አድርጎልኛል ለሰባት አመት የሚያክል እህቴን አይቻት አላቅም የትግባ አላቅም ገስታውስ ገባው አንተ እንደዚህ ብለ ትንቢት ተናገ ትገኛለች አልከኝ በ15ኛው ቀን ለሰባት አመት የጠፋችው እህቴ ደወለች ለጌታ ክብር እስቲ አንድ ሲያመጣ ይሄ ወንድሜ እንደዚህ ይላል በምሰራበት መስሪያ ቤት በኩል ክስ ተነሳብኝ አዋጅ ወጣብኝ ግን መጣው አንተ ጋር አንተ እንደዚህ አልከኝ አዋጁ ተገልብጧል ከስራም አትቀነስም አትባረርም አልከኝ እንዴት ይሁን አላቅም አዋጁ ተገለበጠ ስራዬን ቀጥያለሁ ሁሉ መልካም ሆኖልኛል ያለው ጌታን አክብሩለት